Hallelujah, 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 hallelujah. Hallelujah, if any name was getting the most getting up, bringing the name of the city, getting up, only about some brother. Hallelujah, we will be able to come to the Ephesians 4:4.
አራት ከ11 እስከ 16 ያለው እርሱም አንዳንዶቹ ሐዋርያት ሌሎችም ነቢያት ሌሎችም ወንጌላን ሰባኪዎች ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደ እግዚአብሔር ልጅ በማመንና በማወቅ ወደ ሚገኝበት አንድነት ሙሉ ሰውን ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላት ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ እንደ ስህተት ሽንገላ ባለ ተንኮል በሰዎችን ማታለል ምክንያት በትምህርት ንፋስ ሁሉ እየተገምገምን ወዲያና ወዲህም የተንሳፈትን ጻናት መሆን ወደፊት አይገባንም። ነገር ግን እውነት በፍቅር የያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመና የተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ዛሬ ማስተምራችሁ ስለ መንፈሳዊ ብልሙስና መንፈሳዊ እድገትን ለማስመልከት ጎልማሳነትን አስተምራችኋል። የእንግሊዝኛ ማቹሪቲ እንደምንለው ነው። እና እግዚአብሔር የተመሰገነው ይህ 98 አዲስ ኢንተርናሽናል አዲስ አበባ ነው ያለነው። በባህል ደግሞ የዮሐንስ ቅዱስን አሳልፈናል። ጌታ የተመሰገነው። ስለዚህ ሁለት አዲስ ዓመት አለን። ያኛው የክረምቱ ወለድ መከሩ የሚያሸጋግረን የጌታውን ምንጫንኛ ስመለከተ እውነተኛውን ደግሞ እውነተኛው ዓመት እዛ ያልሆናለበት ምክንያቱም ክረምት አልፎ በጋ ይመጣበት መከር ይመጣበት ጊዜ ስለሆነ ይሄ ደግሞ ኢንተርናሽናል ሚየር ነው። ጌታ የተመሰገነ ይሁን። ሁሉ ነገር አንድ ነገር የሚያሳስበን ነገር ስላሳለፍናቸው ህይወት መመዘንና መገምገም አለብን። እና መንፈሳዊ እድገታችን እንዴት ይመስላል? ጎልማሳነታችን እንዴት እናየዋለን? ዛሬ በአስር ደረጃዎች ጎልማሳነት ምን እንደሚመስል እንመለከታለን። ጌታ የተመሰገነ ይሁን። ስለዚህ እኛ በጌታ እየተነከርና እየበረታን እየጎለመስን ቢሄድን ጊዜ ሙሉ ሰው የመሆን ነገር አለ። እግዚአብሔር ቃል እንደሚያዘን ሙሉ መሆን እንዳለብን ሙሉ ሰው ማን ነው? ጎልማሳ የሚባል ማን ነው? ለአቅመ አዳም የደረሰ ለጋብቻ የደረሰ ማን ነው? ደርሷል የሚሉት አባትና እናት መቼ ነው? ፊዚካሊ ማለት በአካል በመንፈሳዊነት በስጋዊነት በሚዛን መዝነው ህይወትን አይቶ ይህ ሰው ለአቅመ አዳም ደርሷል ሙሉ ሰው ለመሆን ጀምሯል። ምናልባት ከ18 ዓመት ሊሆን ይችላል። ግን ይህ ሰው ሙሉ የመሆን ደረጃ ጀምሮታል። ሙሉ የሆነ ደግሞ ይሄዳል፣ ይዳራል፣ ያገባል፣ ይወልዳል፣ ልጆችም ያሳድግም ይሰራል። ሙሉ ሰው ነው። አያትም ይሆናል። ጌታቸው ስገር ይሆን የሙሉነት ነገር ግን ጀምሯል እንጂ አያልቅም። ምናልባት እዚህ ጋር ብርጭቆ መጥቶልኛል፣ ውሃው ከዚህ በላይ ሞላ ይደፋል እንጂ አይዝም። መንፈሳዊ ሙላት ግን እስከ ጌታ ወደ ጌታ እስክንመለስ ድረስ አያልቅም። ጌታ ተመሰገነ ይሁን። በጣም ሰፊ ነው። ለመሙላት ቦታ የሚይዝ አይደለም፣ ይዘቱ ታናሽ አይደለም። ይሄ ውሃን አቅሙን ሊይዝ በጣም ታናሽ ነው። የበርሜሉ አቅሙን ግን ይይዛል። ነገር ግን መንፈሳዊ ብልሙስና ወይ ደግሞ እድገት ብስለት ይሁን ጊዜ በዚህ ምድር እስክናልቅ ድረስ አያልቅም። በስጋዊ እውቀት እንኳን ቢሆን ሰው የእውቀት ምድር መጨረሻ የለበት፣ እስኪያልቅ ድረስ ለመማር ይችላል። እውቀት አያልቅም፣ እውቀት አይጨረስም። ሰው የሞላ ነገር ለሙላት ደግሞ በጣም ሰፊ ነው። አእምሮ የሚጠቀምለት ምናልባት አንድ ሶስተኛ ሊሆን ይችላል። በእድሜውም በሙሉ አእምሮ ገና ብዙ ብዙ ነገር መያዝ ይችላል። እንደ ኮምፒውተር አይደለም ካፓሲቲው ወይ ደግሞ ይዘታው በትንሹ ነገር የሚያልቅ ነገር የሚጨረስ ነገር አይደለም። አእምሮ ነገር በጣም ሰፊ ነው። መንፈሳዊ ህይወት ሰፊ ነው። ስለዚህ ማድረግ የምንችልበት ደረጃ እስከምን ድረስ አቅማችን በፈቀደው ድረስ ደግሞ ለማድረግ የሚያስችለን ነገር ሁሉ እስካገኘን ድረስ ለማድረግ እንችላለን። ጌታ የተመሰገነ ይሁን። ነገር ግን ለማድረግ የምንጀምርበት ደረጃዎች አሉ። የመጀመሪያው ልንገራችሁ፣ የመጨረሻው ደግሞ ልንገራችሁና እነዛ መሀል ያሉ ደረጃዎች ከየት እስከ የት ከወዴት እስከ ወዴት ነው እግዚአብሔር የእኛ እድገትን የሚጠብቀው?
መጀመሪያው ራሳችንን አመንገልጥበት ደረጃ ይሄ ኤክስፖዝድ የሚለው ይጋ ኤክስፖዠር ምን እንደሚዘኛ ነው አንሶ ራሱ ኤክስፖዝ ጋር ወይ ኤክስፖዠር ማለት ራሱ መጀመሪያ ሳይደበቅ ሳይሰወር ራሱ ይገልጥበት ደረጃው የመጀመሪያው ደረጃ በእርግጥ መጀመሪያ ራስን መለጣለት እኔ ለማለት ራሴ ዝግጁ አድርጌያለሁ ተገልጫለሁ ኢየሱስ ነቢነቱን እንዲገልጥ በስስት ኢየሱስ ወንድሞች ነበሩ በዮሐንስ ወንጌል ምዕራፍ 7 ተመለከታችሁ ነቢይ ሆኖ ራስን ሰውሮ ይኖር የለምና ለምን ራስን ትሰውራለህ ስለዚህ ራስን መግለጥ አለበት ስለዚህ ኢየሱስ ክርስቶስ ሊገለጥ አፈለግና ራሱ ሰውሮ ነበር ይላል እዚህ ላይ የምንመለከተው ኢየሱስ ክርስቶስ በዓላማ ራሱን የሰወረበት ጊዜም ነበር ነገር ግን ራሱን ገልጧል አለ እሱ ነቢይነቱን አምላክነቱን ጌትነቱን ገልጧል እስከ መስቀል ታማኝነቱን አረጋግጧል ያለ ጊዜው ግን አልገለጠም ነበር ነገር ግን እኛ ያን ለማለት ለጊዜው መሰወር አለብን ለጊዜ ሊገለጥ አያስፈልግም ማለት የለብንም ያኛው እየተረገመ ማንኛውም ክርስቲያን መጀመሪያ ራሱን ለእግዚአብሔር ግልጽ ማድረግ አለበት ማፈር የለበትም ክርስቲያን መሆኑ ኮርቶበት ሰንደቅ ዓላማውን አውልቆ እኔ ክርስቲያን ነኝ ማለት አለበት ኤክስፖዝ ማድረግ አለበት መገለጥ አለበት ማንነቱን መታወቅ አለበት በማንነቱ ላይ ተጽዕኖ ማምጣት አለበት እኔነቱን ሁሉ ትቶ ለክርስትና ህይወት የተዘጋጀ ሰው መሆን ክርስቲያን መሆን የእግዚአብሔር ሰው መሆን እግዚአብሔር እንደሚወድ እግዚአብሔር እንደሚያፈቅር የዘላለም ህይወት እንዳለው በየትም ቦታ በየትም ስፍራ ለማንኛውም ሰው ራሱን የሚገልጥበት የመጀመሪያው ደረጃ ነው ጌታ የተመሰገነ ይሁን ስለዚህ ይህ ነው ጀስት ያስነሳታል ዛሬ አይት እንደዚህ ነው ያሉት ልጆች ጌታ የተመሰገነ ይሁን አሌሉያ ይህን እህት ዛሬ እንደማን ራሷን ገልጣለች ፊዟ ላይ ክርስቲያን ይነበባል ይወጣ ሁሉ ክርስቲያን ይነበባል ራስዋን ይገለጠች ክርስቲያናት ጌታ የተመሰገነ ይሁን ስለዚህ መጀመሪያው ደረጃ ራሳችንን ለማነገጥ አለብን የእግዚአብሔር የትም ቦታ በማንኛውም ስፍራ እኔ ክርስቲያን ነኝ ለማለት መብቃት አለብን ፓስተሮቹ ሲናገሩ በኮሪያ ያሉ ብዙ ክርስቲያኖች የቡድሂዝም እምነት ስለማይደቃቸው የቡድሂዝም እምነት ደግሞ በብዙ ባህል የተሳሰረ ነገር ስላለባቸው እና ቡድሂዝም ይዘው ክርስቲያን የሆኑ ሰዎች አለ ቆዳቸው እንደዚህ ሲፋቃለ ወዲያ ቡድሂዝም እምነታቸው ታገኛለ ይላል ማንነታቸው ክርስቲያን መሆናቸው አለመሆናቸው ወዲያ ከነካቸው ወዲያ ይታወቃሉ ድመት ነዋ ድመት ነዋ መቀየር አትችልም ድመት ናት እና አንድ የድመት ወዳጅ ነበር ድመቷን በጣም ይወዳታል እና እንደ ጓደኛ ዛሬ እንኳን አንዳንዳችሁ ድመት እያሳደጋችሁ ምናልባት ደሞዝም ተወስዱ ትላላችሁ እንደ ህፃን ልጅ አንዳንድ ፈረንጆች ድመት ምንድን ነው አዶፕሽን እንደ ህፃን ልጅ ነው ያሳድጉታል ይንከባከቡታል በደንብ ይዙታል ምግብ ያዘጋጁለታል ሰራተኛም ያዘጋጁለታል የሰው ደግሞ ልክ እንደዚህ ነው ድመቱ እንደ ልጁ እንደ ወደደው በጣም አፈቀረው እና ድመትነቱን ረሳ እንደ ሰው ማንኪያና ሹፋን ሰጥቶ ተረጴዛ አስቀምጦ አብሮ ከሱ ጋር ይበላ ነበር ድመቱ ተለማምጧል እንዲያው አንዳንድ ጊዜ እንኳን እዚህ ጋር እንዳይቆሽበት እንትን ያደርጋል ነው ቤጃው ቤጃው ይባላል ቤጃው ሲከጀብሳ ያምርበታል ነጭ ፓስታው ማለት ለምታን ጦጦ ታያን ተለጥሽ በደንብ ይበላበታል ይችልበታል እና ይህ ድመት መሆኑን ረስቶት አንድ ጊዜ በቃ እንደ ጓደኛው ስንጠፈታል እና ጓደኛ ድመት እኮ በጣም ንጹህ ሰው ነው በጣም እንደ ሰው ነው እንጂ እንደ ድመት ሊቆጠር አይችልም አይጥ አይወድም ቆሻሻ ነገር አይወጥም እንዲያው የተጠበሰና የበሰለ ነገር ነው የሚበላው እንጂ እንዲሁ ጥሬ የሆነ ስጋዎች እንኳን አይበላ እና በድመቴ በጣም ኮራለሁ ብሎ ብዙ ጊዜ የሚኮራ ሰው ነበር እና አንድ ቀን ጓደኛ ድመት መሆኑን ቀረ ወይ ብሎ በሳጥን ደብቆ አይጥ ይዞ መጣና ከጠረጴዛው ስር አስቀመጠው ከዛ በኋላ እስቲ ከድመት ጋር ዘኝ ነው ያለ መጀመሪያ
ከድመት ጋር ዘኛ እንቀማለውና ከድመት ጋር ተሷ አይ ድመት ድመት ማለት አይቻልም በድመት ለተራፈ ይለበት እሷም ወንባ መርሳት አለበት አሁን እዛ በኋላ ቀስ ብሎ የነካከው ሳትሉ ወደ ድመቱ ያቀርባል ሰውየው የተጋበዘው ጓደኛ ከዛ አይቷ እንደዚህ ተስካሴ ስታደርገው ሳትሏል ድመቱ ተሸታለች ያ ያማረው ምግብ ፒስቴከው አረስቶ ስረሳችና ድመቷ ከጠረጴዛ ወደ ታች ገብታ ታጥኑ እንደዚህ ምን ነበር ገለበጠች ከዛ አይቷ ወጣች እንደዚህ ክሷ ስጫት እጅ አይት ከመጣባትማ እንደዛ ነው አይቷ ስለመጣባት አይቷ ከመጣባት ድመት አይቷ ካልመጣባት ግን ራስን የገለጠ ክርስቲያን ይህች እህታችን ደግሞ ክርስቲያን ናት ክርስቲያንነቷ እኔ ጌታ አማኝ ነው እኔ የፍቅር ሰው ነኝ እኔ የእግዚአብሔር ሰው ነኝ እኔ ቅዱስ ነኝ እኔ ጻድቅ ስትል ጠላት በብዙ ነገር ህይወቷን ሊፈታት ነው ዛሬ እንደዘመር ነው ልትወድቅ ልትነሳት ክርስቶስ ግን በበቃት ጸጋና በሰጣት አቅም ማንነቷን እየገለጠች ራስዋን እየገለጠች ጊዜ እግዚአብሔር በፈተና ታማኝ ነው ስለዚህ እግዚአብሔር ለጽድቅ ገልጧታል ነገር ግን ለጽድቋ የሚቋሙ የጠላት ኃይላት በብዙ መንገድ ሊነሷት ይችላሉ ቅዱስና ሊያበሉ ሽማን ሊያቀቡ በብዙ ነገር ሊነሱ ይችላሉ ነገር ግን እሷ ማንነቷን እንዳለች እንደቆመችው ሁልጊዜ ፊቷ እንደደዳቤ ብርሃኗን ጨዋን ሁሉ የነገረች ለእግዚአብሔር መታመናለን ባቻሎቹ ደግሞ የእግዚአብሔር ጸጋ ያስናታል ጌታ ተመስገን ስለዚህ መጀመሪያ ክርስቲያን መሆን ከንገለጥ አይ ናውቃችኋለሁ እናንተ ክርስቲያኖች አንድ ቀን አንድ ወንድ እንደዚህ ተባለ እና የሱ ዘመዶች ሁሉ መታወቀ እሱን የሚያስጠናት ልጅ ነበረችና የአንተ ዘመድ የአክስት ልጅ እንደዚህ አይደለችም ወይ የገለስ ያለ ብዙ ስም ያወደፈች ናከረች በኋላ ማለት ሺ ጴንጦች እንደዚህ የሚያደርጉ ቢኖሩ እኔ ከነሱ አንዱ አይደለሁም በክርስቶስ በኢየሱስ ክርስቶስ ኃጢአትን ሁሉ ታጥቦልኛል እኔ ጻድቅ ነኝ አሁን ኃጢአቴ በምንም ተአምር እንዲነሳ አያስፈልግም የዘመዶች ኃጢአት በጌታ በኢየሱስ ክርስቶስ ስም ነጽቷል አንቺ ልትከሺ እድል የለሽ ጌታ ተመሰገን ይሁን ጠላት እንዲህ ሲናገራችሁ እንዲህ ነው ማለት ያለባችሁ እኛ የምንኖረው በራሳችን ጽድቅ አይደለም በክርስቶስ ጽድቅ ነው በምህረቱ ነው በፍቅሩ ነው ስለዚህ እሷ መብራት የለበትም ነገ ባቻልኩት ክርስትናስ ባልቀጠልኩት በወደቁስ እያለች ራሷን ደብቃ ክርስትና መያዝ የለባትም ክርስትና ከያዘች ክርስትናዋን ሰንደቅ ዓላማውን እያንበለበለች መቆም አለ ይሄን ተሰደመ ስለዚህ ሺስ ኤክስኩዝና ተከታለች ለሰይጣን ስንጠበቅ ለምንድነው የሚገለጠው ዓለም ሰይጣን ህዝቡ አምላክ ሁሉ ይስማ የተባለ እኔ ለሐቀት ሙቻለሁ ለጥቅ ደሞ ትንስቻለሁ ውሃ ውስጥ ገብተ የአዋጅ ምንድነው የተመስገን ስለዚህ በአዋጅ ሞታ ታለፈች ዛሬ ለጥንቀት ፈራጅ ሰዎች ካላችሁ እንኳን ዛሬ በጥንቀት ሰይጣን ተናገሩት ተገልጫለሁ እኔ ለዓለም ለሰይጣን እኔ ክርስቶስ መሆኔ ገልጫለሁ ገልጬመላልሳለሁ ለምን አንተራበት ክርስቶስን ታመነዋለሁ መካበታለሁ ያላችሁ ዛሬ በዚህ ነገር መጽናት አለባችሁ ስለዚህ አሁን ከዚህ በኋላ ሊቀጥለው የመጀመሪያው ደረጃ ኤክስፖዝ ሆናል ስፖዠር ደና ለትኛ ደግሞ አዌርነስ ይሄ ደግሞ ግንዛቤ እውቀት መረዳትን የሚያስተውል ደረጃ ስለዚህ ወደ እውቀት ደረጃ የሚያደርስ ግንዛቤ ነው አንድ ህፃን እንደተወለደች እናስብ ህፃን ከተወለደች በኋላ ለዓለም ተገልጣለች ህፃኗ ታለቅሳለች ጮሃለች ትጠባለች እንደዚህ ነገር ከዛ ህፃኗ አካባቢውን የቃኘች አባቷ እናቷ እያወቀች ነው የምትሄደው ስለዚህ የትች ህፃን ደግሞ የጌታን ነገር እያወቀች ግንዛቤዋ እያደገ ለግንዛቤዋና ለመረዳቷን የሚጠቅማትን ሁሉ ምን ማድረግ አለባት? ክፍት መሆን አለባት። እሱን ደርሷል መጀመሪያ ግን አዌርነስ ማወቅ መረዳት ማስተዋል አእምሮን ማስፋት በዚህ ሁለተኛ ደረጃ ለእድገት ለመንፈሳዊ እድገት እግዚአብሔር ቻኖሎች ሰጥቷል። እነዛ ቻኖሎች ማን ናቸው? ገጽዋት እግዚአብሔር ቃል በዚህ ያነበዋል በ11ኛና 12ኛና 13ኛው ጥቅስ ባነበብኩት
Wei bahasa ni jangan jemuran. Ursum anda ambil cuci hawarat, nilu cuci negiat, nilu cuci mangkila. Sebab tu bocil nilu cuci ranyo cahs temari bocil jual sate. Kulla aje, ekzabe mis bermamen na, bermau wajah ni gini berikat musim. Wajah mohon ya Kristus mulat wajah mohon wajah mulat tulik skinder stres. Kudusan agar betul nalar mesraf le Kristus akan hinsa pusmani mohon zat dia dikata. Sebab pusmani mohon zat. Lakukan lehensa. Ekzabe channel cuci asyikat tuan. Ekzabe suka tuan tuan itu Kristian. Lihat sahaja bu. Lihat sahaja, lihat beratu, lihat anak-anakmu, lihat sahaja bu, sahaja setuan. Besi mana? Awal nesu, jemput almarhum. Sebab ini Yesus murat muratnya ada sih, jadi awal nesu. Dengan ini yang bapa ni yang diterangkan, kemudian yang tuhan sudah mahu, awal nesu semilau. Jadi exposure berat, kerana kita ini ingin almarhum. Exposure. So the second one, awareness. Jadi mau kenzalin, yang hisetan negar boleh memarahkan lagi. Anda ambil contoh juga, zina masmas, ethics terai, ethics yang berada, kan? Nampaknya ethics, kesian ethics. Ia cuma ethics yang rasuah ethics yang orang cila. Ia sebab dah lecik, aspek dem. Bumerangalah wujud ia sebab ethics yang negar betul, ayat tak? Film ayat ayat malah cila. Ini malah cila, jadi ethics si para lagi negar. Gubrak gubernur tu, jadi jangan lagi sih. Zina wujud atau rasul muka ini kaum ada mendalam sama. Kini betul kita ni amro turut sana set mana yang zina bersama nak cuci sih? Enya sebiji wujud mana kita zari pun mau mesti yang lepas awal mana lepas? Lama sekali tak mana? Lama rendah tak mana? Kalau belum tak cuma ni lepas belum. Wajib dia mana lepas? Wajib dia wujud tak? Wajib sebab awak tak siapa tu? Jadi lah gila orang itu ada akhwabi. Zah wajib dia asal cuci wujud. Eh hari beberapa di sini mana aku nak beranda amet leh jual kerusi. Tapi ni sosia itu lela balira lela su lela ayat astadala. Baca angkara tegap. Gaji tahun lagi tu kan mula nak beli aku. Lepas ni lewe lewen gel. Warga ramai persilu kerja nak rikau. Enam tiga lewen gel ada lembaga yang tu kau berubah dah nanti kizi. Awer mohon anda baca. Mending nama ibadah, mending nama tayo, mending nama samau. Ia lewen esok lemahan sayon. Beetik sana, beberapa gabungan tu, mel, izahju, rasaju, zat abang madrek, bermain sekali, nisah, berempat. Ada ni juga nak, wujud, bersuj, dia ada wanita, wujud iya dan dalil, kul kisah yang disebut tentang apa sosial, wanita kul miat, mau turun, sih, terasi, yang kat negar, hitam, iya wakil miao. Kata mara, dalam perkara tertentu, kita harus bersuah sahaja kerana bersuah sahaja beras. Rasu mewarik dalga orang tu, rasu mukmal tu. Barulah work itu, ini lah. Asal kita work, dalga work mana kita orang itu work, barulah dalga work. Negeri dalga sahaja work, masa dek, ini cila. Lain, kasih work, kasih yang orang muncul. Selesai kita terus sedari untuk ini awareness. Selesai yang kat derajat, yang asal derajat. Gini zari iman ni bertakar tuan. Walau sesetengah hati bertanya mana, lebih jauh masa virus kalian lish. Nai kita itu masih kering. Selesai. Adakah dia bertanya? Aum tahu kau semua hari ni katilah mana? Receptivity pada. Receptivity ni nama ni kerjanya. Selesai. Yang di kabel ni. Awalnya sahaja. Kau tu yang agen jenuh, gini zari yang agen jenuh. Kan, cinta saya dalam ada kos tak cinta mawar, istimewa semangat nak betul. Nak mawar, kalau mawar kepala, nak kabel. Ia ni kabel lip, ia tu segaji lip, ia ni reda lip. Terutama dalam ada ia tu segaji lip, kita tu mesti fikir. Aziz terajah itu dasar, negara sekulu. Asas single tanah Kristian itu nama hasil mata. Walau itu cara dia kita cuci jalan, ahun ia waknya, ini sebagai adil, negar demo, negar hulu ia tak kabel ni. Unutun nama kabel. Selesai, unutun ia wakn, unutun ia tak kabel ni. Ia ni kabel. Jangan ada bayaran, tak ada bayaran. Dinda yang ada bayaran, amarnya ia ada kan? Pasti ada. Cepatlah loh. Selesai. Saya ingin segera. Ramah, ramah, eh, balik. Baik, mas ya.
ስለዚህ እዚህ ላይ የሚቀበል ይውህ ሩህሩህ ልብ እንደ አቅሙ እንደ ሁኔታው እንደ ይዘታው ፍጻሙ ከተቀበልኩ እንደ እውነቱ ብዙ ማውራት ይችላል ለብዙ ሰዓት ከፍጻም መናገር ይችላል እንዴ ከትልቁ ከማውራት ይላል ከህፃን ማውራት በጣም የሚጣፍጥበት ጊዜ አለ እንደ ህፃን ሆነ ከሰማው ከተረዳው አንደኛ ጊዜ ህፃን በደንብ አይናገርም የሚናገረው ደግሞ አያውቅምና አይችልምና ቋንቋውን አይችልምና አሁን እንቅፋት ይኖረዋል ይህ ምን ነው ይተባተባል ሲናገር ይተባተባል ስለዚህ በዚህ ሰዓት ለምን ለኔን አልተረዱም ብሎ ምን ያደርጋል ይበሳጫል ለእንደዚህ አይነት ሰዎች ሊደረጃ ማስፈልግ እሰት ሐሳብን የሰውን ብቻ መቀበል ሰውን መቀበል እንደጻለት እንደ ደረጃ ተቀብሎ መረዳቱ ተረድቶ መጸለይ ማገልገሉ ማገዙ ይደረጃ ይእርግት ደረጃ ይቻት መስከሉ ስለዚህ የነዚህ ሶስት ቁልፍ ናቸው ወደ አንድ ኢንቮልቭመንት ወይ ደግሞ ወደ አንድ ተሳትፎ የሚያደርሱ ናቸው ስለዚህ ወደ አንድ ሱታፌ ለመሄድ ይህች እንድት ወስዳት አለው ዛሬ በሙሉ ይሄ ቤት እንዳይወጣል ጌታ የመሰገነው ይህችን እህት ደግሞ አሁን ከዛ ኤክስፖዠር ብለናል ትበሉ ኤክስፖዠር exposure stage one kaza bwala awareness stage the third one receptivity stage the fourth one medial involvement message satisfy ህፃናው እንዴ ዲካለብ አቀብለኝ ማለት ጀምራል ገና ዶብር ሳይክና አቀብለኝ ማለት ይችላል እንዴ ትንሽ በመንገድ ከጀመረ እሷን እሱን የሚችላት ነገር ምን ትላለ እ ያክዛል እናቱ ያክዛታል ይጠርጋል ትጠርጋለች ይኮንስ ደሞ ስለዚህ ማገዝን የሚጀምርበት ነገር ይሄ ነው ኢቮልቭመንት በትንሽ መሳተፍ አሁን እውቀና ያ እውቀትን ወለ የሚቀበል ማስተዋል መረዳት ነገር አጥቷል አሁን ተሳተፈ መሳተፍን የሚመስለው ነገር የሚሳተፍል ለምሳሌ ሰው በሁሉ ነገር ያደርጋል በትምህርት ቤት ያደገ ሰው ኤሌመንታሪ ጁኒየሩ ሃይ ስኩል ኮሌጅ ጨርሶ የሄደ ሰው በማህበራዊ ኑሮ ሳይሳተፍ ያደገ ሰው ሊሆን ይችላል ጥናት ብቻ የሚያደርግ ሰው ድንኳን መትከልና ድንኳንን ማፍረስ የማይችል ሊሆን ይችላል እኔ አዲስ አበባ ለአራት አመት ስቀመጥ ጤና ውስጥ የነበርኩት ከሰፈሬ ሁሉ ጊዜ ድንኳን አይጠፋም አንድ ቀን ጠሩኝና ድንኳን አጋችል በዚህ ምንድነው ይሄ አላደኩት አልችለው ምክንያቱም ቋም በፊት ከዛ በፊት አትሳተፍ ምን ነበረው ምንድነው ወቀቱ ንጋ መድገልና ማብረዝ ምንድነው ወቀቱ አ መሳተፍ ነው በማህበራው ኑሮ መሳተፍ ሳትሳተፍ ግን ማህበራው ኑሮ ማወቅ አትችልም እኔ አንድ ጓደኛም ማቆማ ትምህርት ቤት ንደዚ ያደገ ከገጠር ቤት ነው የመጣው አላከተማ አድጎ ትምህርቱን ጨረሰ ሲጨርስ ሴቶች ቀርቦ ማያውቁ ኦርፋን ነው ከህቶች እህት ደግሞ የለችም ከቤቱ ሲት ከሱ ጋር ስትቀመጥ በጣም ያድርዋል ያፍራ እንዲህ ያለ ፕሮፌሰር ደረጃ ደርሷል ፕሮፌሰር አደረሰም ዚባሪ ያለ ማስተርስ እንዲውጠሰው ወደ ዶክትሬት ይሄድ ነበር እና ቤተሰቦችን ጥሩና አግባ ሲሉት እኔ በዚህ ነገር አላደኩም አሁን ሴት ልጅ ቀርቤ ማናት እንዴት ናት ለ ስለዚህ በዚህ ነገር ለማለት መማራ አለብን አለ ለበጎለመሱ ልጆች ጋር ለማማር መከላከል አለበት እና ለአምስት አመት አነበበ ብዙ መጽሐፍ አነበበ መጽሐፉ ግን አይጠቅመው መጽሐፉ መፍቻ ሊሆን አይችልም ስለዚህ ይሄ ነገር ለማስተካከል ማድረግ ጀመረ ከ18 አመት እያላቸው የጎለመሱ ልጆች መከላከል የነሱ ቋንቋ የነሱ ንግግር በቃ ንግስ ለፍቅር የሚያወሩት ነገር መስማት ጀመረ አምስት አመት ፈጀለት ይሄ ነገር ለማወቅ ሴት ምንድናት ምን ትላለች ስትጠይቃት የሷ ረመስ ምንድነው አፍቃሪ ናት ወይ ወንድ ነው አፍቃሪ ጥያቄ ምን ጀመረ ወንድ ነው ወይስ ሴት
በመጻፍሩ ያወጡ ነገር በፕራክቲስ ማውጀ በመሳተፍ ራስን በርቀ ስለዚህ ይሄ ስቴጅ እንድንደው ለእድገት እድገትን ይረጋገጥበት አራተኛው ደረጃ እንድነው ኢንቮልቭመንት ስለዚህ እዚህ ቸርች ላይ መጥተው ሌላ ሌላ ባይሰሩና ባያገለግሉ ወንበር እንኳን ካስተካከሉ ካይዋስ ኢንቮልቭ ካደረጉ ከዛ ነው ዲቁና እንጀምራ ከዛ ትንሽ ከወንድማችን ጋር ትንሽ ሙዚቃ ሳይ ሲጨርስ ከፕሮግራም በኋላ ካደረጉ ሁለተኛው ደግሞ ምን ካደረጉ ሶስተኛው ደግሞ አራተኛው እንደጫወቱ ማድረግ ነው እርግጣቸው ይረጋጋል ኢንቮልቭ ካላደረጉ ሙዚቃ መሳሪያ እኔ መጫወት እችላለሁ ቤተክርስቲያንን ተቀማጣለሁ የሚሰው እባካችሁ ራሳችሁ ኢንቮልቭ ማድረግ አለባችሁ ቸርች ኢንቮልቭ ለማድረግ ሰዎች መጋበዝ አለባት ይሄ ተገቢ ነው ሰዎች እንደዚህ ጓደኞች እንደዚህ ካላስፈለገ ነው ራሳችሁ ግቡበት ግቡበት በቃ ቀረስ አሳፍጫታ ይሄ ዘጋሉ ይሄ ተሸክሜ ቦታውን አደርሳለሁ ግን ትንሽ ተይ ይሄራችሁ እንኳን ማወቅ ትችላላችሁ ሰው ኢንቮልቭ ባደረገበት ነገር ለውቀት በርክቷል ለማለት በርክቷል ስለዚህ እህቴ እኔ አምስተኛው የተረጋጋ ጌታ ይመስገን አምስት በኋላ ቁጫሪ ጋምስ ደግሞ እንደገና ጀምራለሁ እሺ አሁን ጌታ ይመስገን ከነሱ ረዘም ያለች ናት ግሮስ ትባላለች እድገትን ግሮስ የእድገት መጀመሪያ የጉልሙስናው መጀመሪያ አድጋለች ማለት 18 የደረሰ ሁሉም ያወቀ ይመስለዋል ድምፅ ወፈር ይላል ጀምራል ቤት ውስጥ እናቱን አባቱን አያስቀምጥም ውጦችን አስር ጊዜ ይመታል ይደባደባል ያስቸገራል አይደል ጌታ ይመስገን እህቶቹ አያስቀምጥም እናቱ አስቸግራል እድገቱ ግን መፎርን ታይቷል ድምፅ ወፍረዋል ጢም አውጥተዋል ጌታ ይመስገን በወንድ ልጅ በሴት ልጅ ደግሞ ስለዚህ ግሮስ ደረሰ ይባል አሁን ጊዜ ካላችሁ በኋላ እንደዚህ አስቀምጬ የቀሩት አምስት አለፍ አለፍ እያለ አስተምራቸዋል እስቲ መጀመሪያ ማነው ስሟ? ማን ልሷት? አ? ኤክስፖዠር ዘተከሉዋን አዌርነስ ዘሰርድ ዋን ሪሴፕቲቪቲ ዘ ፎርዝ ዋን ኢንቮልቭመንት ዘ ፊፍዝ ዋን ግሮስ ጌታ ይመስገን የእድገት ደረጃ ተጀምሯል ለማገልገል ጀምሯል ለስልጠና ተዘጋጅቷል ለቅባት ለሆነ ነገር ጌታ ይመስገን ስለዚህ አትርሱ ለዚህ ይቀመጡና ወሃራቸው ደግሞ እንደገና ለራስ አንሳው ጌታ ይመስገን ለዚህ ነገር እንዳላለስ ሚስት ያለሽ ጌታ ይመስገን ስለዚህ ወደሚቀጥለው ግሮስ እድገት ከተጀመረ ምንድነው አሁን ብልጽግና ይሄ ደግሞ ዲቨሎፕመንት ምንድነው? ስለዚህ ለብልጽግና ፓስካል ቶል ሲለኛል ዲቨሎፕ ማድረግ እድገቱን የጀመረውን እድገት መፋፋም ማደግ መስፋት መርዘም መወፈር የሁሉን ያመለክታል ስለዚህ ያላን ሳውት አስነስቼ ነበር ያቺ ስምን ነበር ኢንቮልቭመንት ጌታ ይመስገን አራሳሽ እና ይህ ስድስተኛው የተባረከ ይሁን ወንድሜ አሁን ብልጽግና ተጀምሯል ያደገ እውቀቱን ችሎታውን ስለዚህ አድጓል ሙዚቃ መምታት ይችላል ሙዚቃውን ያሳደገው ወንድማችን አሁን ሙዚቃ ፕሮፌሽናል ነው አይደል ጌታ ይመስገን ያደገ ስለዚህ ያደኩ ነው ይላል ሙዚቃውን ያሳደገ ወቀቱም ያሳደገ ስለዚህ ብትግና ተጀምሯል ዲቨሎፕመንት እንዋለ ዲፍስክል ብትግና ደግሞ ብዙ ጊዜ ሲሰጣ ዝም ብሎ ይመጣል እንደዚህ አምስት
ያሳለፍ ናቸው መንገዶች ወንደርቻውስ ስናልፍ ነው ይሄ ብጽግና ነሽ በለጸገች አደገች ህይወቷ ተደወጠ ለማጣ ወንድማቸው ይቅርታ ሴት ከመስ መስ ከመስ ሴት ነበርና አፌ እንደዛ ያለው ስም ማለት ባዩ አሁን ምሎና ዲቨሎፕመንት ዲቨሎፕመንት ማለት ስለዚህ ዲቨሎፕመንት ይበለው ዲቨሎፕመንት ተጀምሯል ወንድማችን የበለጸገ ያወቀ የተቀባ ነው ያደገ ነው ለእድገቱ ጅማሬ ግሮዝ ቢሆንም አሁን ግን አንድ ደረጃ ላይ ደርሷል በመጠኑ አድጓል በመጠኑ ሰፋ በመጠኑ ብልጽግና አምጥቷል ብልጽግና መጨረሻ ያለው አንድ ሚሊዮነር የበለጸገ ይመስለንም 10 ሚሊዮነር አለ ባለ 10 ሚሊዮነር የበለጸገ ይመስለን የሞተ ሚሊዮነር ቢሊዮነር ቢኖር ከዛ በኋላ ምን ነው ለዛ ያን ቀጥራለ ስለዚህ ሰው በአንድ ነገር የሚመስል አይደለም የብልጽግናው መጨረሻ የለበት ግን ሰው እንደ ማደግ መበጸግ ጀምሯል ስታቶስ ምን መናገር ይችላል ብልጽግና ላይ እንደደረሰ ከዛ ቀጥ ይሄ አንድ እህት ነሳና ነይ በመንፈሳዊ ህይወት ስናመጣ አሁን ዲሳይፕልሺፕ ወይም ዲሳይፕል ማለት እንዳለን ዲሳይፕል እንዳታለን ሶማ ዲሳይፕል እንዳለን ዲሳይፕል ደቀ መዝሙርነት ደረጃ ላይ ያ የተወለደው ህፃን ያ ኤክስፖዝ ሊሆን ሰው የተገለጠ አማኝ እንደገና የተወለደ አማኝ እዚህ ላይ ደርሷል ዲሳይፕል ላይ ደርሷል ወደ መዝሙር ኢየሱስ ክርስቶስ ሁሉም የተከተሉት ደቀ መዛሙርት አይደለም ያ ደቀ መዝሙር የተባሉት እነማን ናቸው እኔ ደቀ መዛሙርት እላችኋለሁ ብሎ የጠራቸው ሰዎች የተቀሳቸው ሰዎች ኢየሱስ ትእዛዝ የጠበቁና የፈጸሙት ሁሉም ደቀ መዝሙር ማንበባል ስለዚህ ያ ብልጽግናው ለቅድስናው ብልጽግናው ማቹሪቱ የብልጽግናው ደረጃ ያስቀመጥ ነው ስታተስ አሁን እዚህ ላይ ምን አስቀምጠናል ዲሳይፕል የሚሆን ዲሳይፕል ማለት ተማሪ ማለት ነው የሚማር ልብ ያለው ሊያርክ አድጎም ሊመራ መርቶም ሊያስተዳድር የሚችል የመሪነትን ቅባት የሚያስከብ መንገድ ነው ኦክስፎርድ ዩኒቨርሲቲ መጀመሪያ በዲሳይፕልሺፕ እንትን የጀመረው ግሩፕ የሆነ ህንፃ አልነበረው ኢየሱስ ክርስቶስ ልክ እንደሚያደርገው መንገድ ነው የጀመረው ከዛ እንደ ክለብ የሆነ በኋላ ዩኒቨርሲቲ ደረጃ ላይ ደርሷል እና ክርስቶስም ያ ከአሳ ማጥመድን የጠራቸው ሶስት ዓመት ተኩል ካስተማራቸው በኋላ እውነተኛ ደቀ መዛሙርት መሆኑን ነገራቸው ደቀ መዛሙርት የትሆናላቸው ደቀ መዛሙርቱን አድርጎ ሂድ ወደ ዓለም እያ ስለዚህ ደቀ መዛሙርትን ለማድረግ የሚያስችለን ደረጃ ደርሰናል ከዛ ወደሚቀጥለው ብዙ ጊዜ እንዳልወስድና ይመናል ቃል እንዲያደርግ ማናምጣ አነት ከዲሳይፕል በኋላ አሁን ሊደርሽፕ ነው ዲሳይፕል የሆነ ሰው ኢየሱስ ዲሳይፕል ካደረገ በኋላ ሶስት ዓመት ክሎ የመሪነት ኃላፊነት ሰጠ ኮሚሽን ሰጠ ማቴዎስ 28 መጨረሻ ላይ 18 19 ምንድን ያለው ሂዱ ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እያስተምራችሁ ደቀ መዛሙርቴ ስለዚህ ከደቀ መዝሙርነት አልፎ ሌላ ደቀ መዝሙርነት የማፍራት ደረጃ የመምራትን ደረጃ ኃላፊነት በሳች ጌታ ተመሰገነው ስለዚህ ያ ይችን ነፍስ አሁን እዚህ ላይ የደረሰችው ምንድን ነው ሊደር ስለዚህ ሺ ካን ሊድ ሄርሰልፍ ራስዋን መምራት ትችላለች ሌሎችን መምራት ትችላለች አገልግሎት መምራት ትችላለች ደቀ መዝሙርነትን በሚገባ አውቃለችና መጽሐፍ ቅዱስ ምንድን ነው ኢየሱስ ማን ነው ለምንድን ነው የምንከተለው እነዚህ ደቀ መዛሙርት ሶስት ዓመት ተኩል ተጠይቀዋል እርስ በርሳቸው ሊዋደዱ ካልተዋደዱ ደቀ መዛሙርት ሊሆኑ አይችሉም ትእዛዙን ካልጠበቁ ደቀ መዛሙርት መሆን አይችሉም
ደቀ መዛሙርቱ መሆን የሚያስራቸው ደረጃ ምንድነው? አሁን ይደርሽ አጥዋል የተመስገን ጴጥሮስ እናንተና ወደ መዝሙር የነበረው ደቀ መዝሙር የነበረው ኢየሱስ ከሄደ በኋላ እኔ ሄዳለሁ ከአባቴ መንፈስ ቅዱስ ልክላችኋለሁ ብሎ ከዛ መንፈስ ቅዱስ መጣና በጴጥሮስ ጊዜ ጴጥሮስ ልጅ በኃይል ተቀበለ። በኃይል ተቀበለ ወጣ ተናገረ። የዩኤልን ፍጻሜ እንዳገኘ የዩኤልን መልእክት ራእይ እንደተፈጸመ ህልሙ እንደተፈጸመ ተናገረ። ተናገራቸው 3000 ባንድ ጊዜ አጠመደ። ትናንትና አሳ የሚያጠም የነበረ አሁን 3000 ማጥመድ ጀመረ። ጌታ ከመሰገነ ይሆን ይሄ ነው እድገቱ። ስለዚህ ይህ ደረጃ ይህን ለማድረግ የሚያስችል ደረጃ ሰዎችን የማጥመድ ደረጃ ሰዎችን የማስተዳደር ደረጃ ሰዎችን የመምራት ደረጃ ሰዎችን በኃላፊነት ተቀብለ የመምራት ደረጃ ከዲሳይፕል ከተማሪ መሆን አልፎ በእድገት አንድ ነገር ተደርሷል። የተደረሰው ደረጃ ምንድነው? ሊደርስ መምራት ነው። ህይወትን መምራት፣ ቤተሰብን መምራት፣ ቤተክርስቲያንን መምራት፣ ሚሽንን መምራት፣ ሚኒስትሪን መምራት፣ አካባቢ ማህበራዊ ኑሮን መምራት፣ የቤተሰብ ኑሮ መምራት፣ የፖለቲካ ውስጥ መምራት ይህ ደረጃ የጉልምስና ደረጃ ይተሰገኝ። ስለዚህ ከሪተርሽ በኋላ አመንከትሎ ምን ይሆን? ዲሳይፕልሽ ገና ኮስናቸው እ አራተኛ ማንመጣ ወርከና አስማና ነው አስማና ወራይ አን አስማና መራመደው ነው ስለዚህ ይፈንስ አትርሱ። አሁን ሊዲን ወይ ደግሞ ሊደርስ ማግኘት ይችላል። ሊደርስ ወጥ ማን ቢያሉ ባይ ማኑ አ ዲቨሎፕመንት ዲሳይድ ሊደርስ ይሄኛው ስቴጅ ደረጃ ምን ነው? ምን ተጠብቃላችሁ? እስቲ ወሰው ጠይቃችሁ አለ መስዋዕት ከሊደርሽ በኋላ ምን እንደምትጠብቃ መብራትን ከመብራት በኋላ ማስተዳደር መብራትን መስራትን የምትጠብቀው ፍሬያማነት። ስለዚህ ማልቲፕላይ ለዚህ ማልቲፕሊኬሽን ወይ ደግሞ ማልቲፕላይ መብዛት ፍሬያምነት ደረጃ ይጠበቃል። ፍሬያምነቱ ለምን አልተገኘም? ለምንድነው ፍሬ የሌለው? ሁሉ በሊደርሽ ይመዘናል። ያ ከዛ ማስተዋል ተገኝቶበት በነገር ሁሉ ደግሞ ተመዝኖ እዚህ ደረጃ ላይ ስለ ፍሬያምነት ይመረመራል። ሰዎች ይወያያሉ፣ ያጋሉ፣ ይጸልያሉ። ፍሬያምነት ግን ምንም ለምን አልበዛንም? ለምን ፍሬ የለም? እየተባሉ በዚህ ደረጃ አለ። ስለዚህ ይችላል ለፍሬያምነት የሚያነቃቃ ኢኒሼተር በመሆን ከእውቀቱ ሁሉ በኋላ ያለው እነዛ አምስት አልፏል። አሁን በዚህ ሶስት አሉ። ስምንቱን አጥፋ ዘጠኛው ላይ ለምን ፍሬ የለም የማለት ነው። ፍሬ እንዲኖር ደግሞ የማድረግን ጸጋ እዚህ ስቴጅ ላይ ነው አመላለሱ። እዚህ ላይ ነው ነገሮች ሁሉ ማንቀሳቀሱ። ስለዚህ ፍሬያምነት ከፍሬያምነት በኋላ ቀጥሎ የመጨረሻው ምን ተብካላችሁ? ክርስቶስን የመምሰል ህይወት ነው። ስለዚህ ማን አርግ ነው? ሃሌሉያ ኢየሱስ ጌታ ነው። ከቻለ ደርሻለሁ። ስለዚህ ክርስቶስን የመምሰል ህይወት ሙሉነት ያ የተነገረው ኤፌሶን አሁን አነባለሁ። በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹም ይሆን ዘንድ ነው። ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ
ስለዚህ ሙላት ተገኝቷል ክርስቶስ መንሰር የቀረው ነገር መርዛት አለ መምራት አለ ማለቅ አለ ሁሉ ነገር አለ አሁን ለቀረው ህይወት ክርስቶስ መንሰር ፍጽምና ሙሉነት ነው ማቹርድ መሆን ነው ማቹሪቲ ተጀምሯል ግን ይሄ ሙሉነት ግን ምለው ያ ማቹርድ አው ለማለት ስለዚህ በሚገባ ጎልምሷል በሚገባ ጠንክሯል ጎልማሳነቱ ጠንክሯል የሚባለው የ18 ዓመት የጀመረ ከዛ በኋላ 35 ሲሆን ደግሞ ጎልሱ ይባላል እሱ ሙሉ እሱ ሙሉ ነው እሱ ብቁ እሱ አባት ነው እንዲያውም አንዳንድ ጊዜ በፖለቲካ መሪነት የሚንቀሳቀሱ ሰዎች የ40 የ30 ፈልግን ይባላል እንዴው ወጣቶች ናቸው ገና ውሃ ለጥቅኛ ማለት ማየም ደስፈኝ ማለት አይደለም ቀዝቀዝ ያላሉ ማለት ቶሎ ብሎ የሚቸኩሉ ፍርድ ለማምጣት ያሰቁ አይደል ያሰከሉ ጥቅኛ ማለት ያሰከሉ መስከን ይባል መስከን ራሱ ሙላቱ ነው ይገልጻል ማቹሪቲ ዲጀነራ ግን ማቹር ማን ይሰከረ ማለት ነው እና አምሳ የሰሳ አለ ተሆኑ ያዝናል ለምን ህፃን ይጠፋል ለምን ወጣት ልጅ ይጠፋል ይያሉ ያስቡና ለውጊ አይፈጥሙም ወጣቶች ሆነ ግን እንዴ ነው የሚሰማቸው እ ጎልማሶች ናቸው ይችላሉ ማስተዳደር ይችላሉ ነገሮች ሁሉ በምን ነው የሚፈጡት በኃይል ብቻ እንጂ በዘዴ አይደለም ይሄ የሰከረ ሰው ግን መጀመሪያ የሚያዩ ነገር አለ ያባትነት ነገር የተላቀነት ሐሳብ አለ የውቅና ሐሳብ አለ ያ ሙላቱ ክርስቶስ የሚመስል ክርስቶስ በጣም ሙሉ ነበር 12 ደቀመዛሙርት ተሽክሞ ይሄደ እንደ የባሪያቸው እንደ የጻራቸው ይዞ እነሱ ተሽክሞ የተጓዘ ለነሱ አደራ እየሰጠ ኃላፊነት እየሰጠ ቅባትን ሰጥቶ ኃይል ሰጥቶ ደግሞ ያሰራጨ ለዓለም ሁሉ ደግሞ ወንጌል ያሰራጨ ያገኘነው ህይወት በዛም እንደም ያገኘ አንድ ቀን ኢየሱስ ክርስቶስ ለጴጥሮስ ምን ብሎት ነበር አሁን አንተ ወማሳነ ስታረጅ ግን እጆች ወደ ላይ ታነሳለ ከዛ በኋላስ ኃይል ትቀበላለህ አንተ ወደ ማታውቀው ይሄዳል ኢየሱስ ግን ምን ያማኛ ካል ይበለ ካልኩ ትክክለኛ ኦኬ ማርን ካልኩባችሁ አሩን ስለዚህ ኃይሉ ጴጥሮስ የራሱ ነገር ጨረሰ እጁን ለዛርሰ መንፈስ ቅዱስ ወደ ጴጥሮስ መጣ ወደ እሱ ብቻ ሳይሆን ወደ ሌሎች ጴጥሮስ እንደ ፈጣን እንደ ችኮል ባህሪ ቶማስ እንደ ተቀራቃሪ ሌሎችም እንደ ፈሪ የተለያየ አይነት ባህሪያቸው ሁሉ ቀብረው በኃይል በመንፈስ ቅዱስ ተሞሉ ተቀበሉ የራሳቸው ነገር ተረሳ የጌታ ነገር መጣ ጴጥሮስ አይደለም ጴጥሮስ የሚመስለው ጴጥሮስ ማን ይመስላል ክርስቶስን ይመስላል ጴጥሮስ አጥማጅ አይደለም የሚመስለው ክርስቶስ ጴጥሮስ ምንድነው የሚመስለው ክርስቶስን ይመስላል የተቀባ ሰው ይመስላል የተማረ ሰው ይመስላል እነዚህ ጨዋ ሰዎች ከየት መጡ ገና ሳይማሩ የተማሩ ይመስላል ይናገሩ አነጋገራቸው በጣም ሲያስደንቅ ይህ ነበር በሽንጎች ፊት እግዚአብሔር ሁኔታን ሁሉ የሚለውጥ ወደ ማቹሪቲ የሚያደርስ ደግሞ ልዩ ቅባት አለ ጌታ የተመሰገነ ይሁን በእነዚህ ደረጃዎች ሁሉ ቅባት አለ ከመጀመሪያ ጀምሮ ቅባቱ ነው በአንድ ልጅ አይደለም ቅባት የሚገኝ በእያንዳንዱ ደረጃ በሚደርስበት ጊዜ ቅባት ይገኛል አሁን ግን ክርስቶስን ወደ መምሰል ህይወት በደረስን ጊዜ ግን ሁኔታችን ሁሉ ይለወጣል ሁለመናችንም ይለወጣል አካሄዳችን ይለወጣል ማንነታችን ሁሉ ይለወጣል ሐዋርያ ጳውሎስ ካያችሁ መጀመሪያ ክርስቶስን ምሰሉ እያለ በብዙ ይሰብክ ነበር ለፊልጵስዎች ሲናገራቸው ግን መጨረሻው በእስር ቤት ውስጥ በነበረበት ጊዜ ነው ያረጀ የመጨረሻው ነገር ነው የሚጽፍበት ጊዜ ነበርበት ባረጀ ሰዓት ነው በቃ በሚያልቅበት ጊዜ ሰዓት ነው አሁን ግን ይሄን ምሰሉን ለማለት በቅቷል እስር ቤት ውስጥ ቢሆን የተንገላታ ሰው ቢሆን የታሰረ ቢሆን ጌታ ይመስገን ማን ሰላለ በእስር ቤት ውስጥ የሚደሰት ሐዋርያ ሆኖ ወጣ በእስር ቤት በውስጥ ነው He was with Gideon የሚገጥ ሐዋርያ ሆኖ ወጣ በስቤት ውስጥ ኢየሱስን አንጸባረቀ ለፊልጵስዎች በጌታ ደስ ይበላችኋል
ደስ ይወላጅ ስለ ደስታ የተናገረ እስቤት ሆነ ማይሰማው በሱ ላይ የደረሰው በሱ ላይ ያጋጠመው ሁኔታዎች ሁሉ ለሳይ ሳይመለከት የዓለም ነገር ሁሉ ሳይወርሰው ኢየሱስን ተመለከተ። በሮሜው እስቤት ውስጥ መንግስተ ሰማይ ልክ እንዳለ ራሱን አሰበ። ቀዋቱ ደስታው ከዘፈጅ ለዛ እሱ ሊያድንለት የመጣ ሰው ከፊሊጵ ተልኮ የመጣ ሰው አይሞትም። የሰው ይሄን ያቀና መጥቶን አይሆን ብሎ እያለቀሰ በደንብ እየጠለ ፊሊጵ ደግሞ በመሀከላቸው ልዩነትና የውሸት አስተማሪዎች ገብተዋል። እዚህ ሁሉ ሊያስታርቅ ሊያስተካክል የአባትነት ያደረገበት ጊዜ ነበር። በዛን ጊዜ ሙሉ በሙሉ ሐዋርያ ጳውሎስ ማን መስሏል? ክርስቶስን መስሏል። ጌታ የተመሰገነ ይሁን። ለዚህ ያብቃል። አሜን። ለዚህ ያብቃል። አሜን። አዎ፣ በጌታ ቤት ያለን የወደቅን የተነሳን ክርስቶስን መስላለን። አሜን። እናድጋለን። አሜን። እንበለጽጋለን። አሜን። እንጎለምሳለን። አሜን። እንበስላለን። አሜን። ሃሌሉያ። አሜን። You will be much of it. ምን ሰው ሆናለ? አሜን። ምን ሰው ሆናለ? ጠንካራ ሰው ሆናለ። የተዋጠለት አስተዳዳሪ ሆናለ። የተዋጠለት መሪ ሆናለ። የተዋጠለት ዲሳይፕል ሆናለ። ዲሳይፕል የማድረግ ጸጋና ስጦታን ታገኛለ። አሜን። ከቅባቱ የተነሳ ሃሌሉያ። የራሳችን ዛሬ ይቀር። የኋላችን ነገር እንጣል። እኔነታችንን ንቀር። ማንነታችን ላይ ተጽኖ እናምጣ። አሜን። ሰው በማንነት ላይ ተጽኖ ካመጣ ነገሮች ሁሉ መገለባበጥና መለወጥ ይችላል። ሁኔታዎች መቀየር ይችላል። ዛሬ ልጅ ሆነን አንኖርም። ሕፃን ሆነን አንኖርም። በአንድ ደረጃ ተወስነን አንኖርም። እናድጋለን፣ እንራመዳለን። ሃሌሉያ። ጌታ የተመሰገነ ይሁን። ፓስተር ጋር እንጸልያለን። በዚህ መንፈስ ስለ እድገታችን ስለ ቅባታችን መዝነን በዚህ ሰዓት እድገት እንፈልጋለን። ሃሌሉያ። Yeah.
Thank you.
እግዚአብሔር ከዛም በኋላ ድል በድል እንሄዳለን ሱረቱ ሽዛሜ ድል በድል እንራመዳለን እንላለን እግዚአብሔር ሆይ ለነበረን ጊዜ ሁሉ እናመሰግናለን አሜን ጌታ ሆይ በዚህች ምሽት ደግሞ በአንድነት ተሰብስበ ሰማያዊ ማዕድን ሁሉ እንደሰጠህን አሁንም ደግሞ ይሄንን ምድራዊ ባት እንድትባርክልን በጌታ በኢየሱስ ክርስቶስ ያው ስም እንለምናለን አሜን አምላካችን እግዚአብሔር ሆይ በልተን ለክብር እንድንቆም አንተ አግዘን አሜን እናመሰግናለን ከፍ ከፍ እናደርጋለን አሜን በጌታ በኢየሱስ ስም አሜን ሁላችንም ወደዚህ ተሰብስበን ብለን ኬኳን ቆርሳታለን ባንድ
Thank you.